ሰላም በዚህ ቪዲዮ ሌክቸር ደግሞ የምናየው ሌቭል ኦፍ አናላይስ ኢንተርናሽናል ሪሌሽን የሚለውን ይሆናል ማለት ነው። ሶ ትራዲሽናል ኦር ኮንቬንሽናል ኢንተርናሽናል ሪሌሽን ዋዝ ኖት ኮንሰርንድ ዊዝ ኤኒ ፖቴንሻል ዲስቲንክሽን ቢትዊን ዲፍረንት ሌቭልስ ኦፍ አናላይስ ኦር ቲዎሬቲካል ፐርስፔክቲቭ። እንግዲህ በትራዲሽናል ወይም በድሮ ማለት ነው ወይም ኮንቬንሽናል ኢንተርናሽናል ሪሌሽን የምንለው ምን ነበር? ስለ የተለያየ ሌቭል ኦፍ አናላይስ እንዳሉ አለየም ነበር ማለት ነው። ወይም ቲዮሪዎች አልነበሩ ማለት ነው። ጀስት ልክ ባንድ ሁሉንም ባንድ ሳይድ ብቻ ነበር የሚገምግም የነበረው። አሁን ግን ዳቪድ ሲንገር ከሚባለው ወዲህ ከዚህ ሳይንቲስት በኋላ ማለት ነው ሃይላይትስ አናዘር ቫልዩ ኢን ቲንኪንግ ኦፍ ኢንተርናሽናል ሪሌሽን አስ ሰምቲንግ ዛት ካን ቢ ስተዲድ ፍሮም ዲፍረንት ኤንድ ዲስቲንክቲቭ ፐርስፔክቲቭ። እንግዲህ በተለያዩ ሁኔታዎች እንደሚጠና በተለያየ ፐርስፔክቲቭ ከተለያየ እይታ እንደሚጠና ነው የዓለም አቀፍ ግንኙነት ያስቀመጠው ማለት ነው። በምን አይነት እንደሚቀመጥ እንግዲህ እናያለን ማለት ነው። being clear about what our level of analysis can prevent us from indulging in analytical cherry picking, that is to say from randomly gathering evidence across different levels in pursuit of answer to our research questions. እነዚህ ሪሰርች ማለት እነዚህ ሌቭል ኦፍ አናላይሲስን ወይም እነዚህ ደረጃዎችን መለየታችን ምን ያደርገናል? ይቆጥበናል ማለት ምን ቸሪ ፒኪንግ ከምንለው ነገር ይቆጥበናል። ቸሪ ፒኪንግ ምንድን ነው? አንድ ነገር መረጃ እንወስድና ዝም ብለን በደፈናው እንደዚህ ነው ብለን እንወስናለን እና ከዚህ ይታደገናል የሚለው ይሄ ሌቭል ኦፍ አናላይሲስ ከተለያየ ፐርስፔክቲቭ ማጥናታችን ማለት ነው። right? So the analytical consequence of drifting between levels that our search for evidence will need to be comprehensive and that we may have to look at different set of data or material for each additional aspect ነው። እንግዲህ ይሄኛው አናሊቲካል ኮንሲኩዌንስ ምንድነው? የተለያየ ሌቭሎችን መለየት መቻል ነው። እና ደግሞ እነዚህ ምንድነው ኤቪደንስ ማስረጃዎችን ይሰጡናል ማለት ነው። ወይም ጥልቅ የሆነ እውቅና ይሰጡናል ማለት ነው ስለ ዳታው ስለዛ ማቴሪያል ማለት ነው። ራይት ስለዛ ስላለን መረጃ ጥልቅ የሆነ ምን እንዲኖረን ያደርጋል ማለት ነው። ማስረጃ እንዲኖረን ያደርጋል ማለት ነው። So from the 1950s onward more and more international relation scholars endeavored to specify the focus of their analysis more clearly. እንግዲህ በ1950ዎቹ ኦንዋርድ በጣም ብዙና ብዙ ኢንተርናሽናል ሪሌሽን ስኮላሮች ወይም ሊቃውንታት ማለት ነው የዓለም አቀፍ ግንኙነት ሊቃውንታት ምን አድርገዋል? የተለያየ ሌቭል ኦፍ አናላይሲስን ምን አድርገዋል? አስቀምጠዋል ማለት ነው። ለምሳሌ ኬኔዝ ዋልትስ ምንለው ሰው አለ። ይቅርታ ረብሻ ግን አለ ከውጭ ይቅርታ። እንግዲህ ኬኔዝ ዋልትስ ማን ምንለው ስቴት ኤንድ ዋር በሚለው መጽሐፉ ማለት ነው a theoretical analysis in 1959 ማለት ነው which introduced analytical framework for the study of international relation that distinguish between what he referred to as different image of an issue. ኬኔዝ ዋልትስ ምንለው ሰው ማለት ነው ስቴት ኤንድ ዋር በሚል መጽሐፉ ምን ብሏል? ከተለያየ ኢሜጅ ወይም እነዚህ የተለያየ እይታ የዓለም አቀፍ ግንኙነት በተለያየ ኢሜጅ ብሎ ነው ያስቀመጠው ማለት ነው። ሌቭል ኦፍ አናላይስ የሚለውን ኢሜጅ ብሎ ነው ያስቀመጣቸው። ከተለያየ ኢሜጅ ማየት እንዳለብን አስቀምጠዋል ማለት ነው። ለምሳሌ ዘ ኢንዲቪዥዋል ኢሜጅ ከግለሰቡ አንጻር ማየት እንዳለብን፣ ዘ ስቴት ከአገሪቱ አንጻር ከኢንተርናሽናል ሲስተሙ አንጻር ማየት እንዳለብን አስቀምጠዋል ማለት ነው። እያንዳንዳቸውን እስኪ እናያቸው። ዘ ኢንዲቪዥዋል ሌቭል ስናይ በግለሰብ ማለት ነው። አንድ ግለሰብ ለዓለም ወይም አንድ ሀገር ከሌላ ግንኙነት በሚኖራት ጊዜ ምን አይነት ተጽዕኖ ሊኖረው ይችላል? ወይም አንድ ግለሰብ ከሌላ ማህበረሰብ ጋር ሌላ ሀገር ማህበረሰብ ጋር እንዴት ይገናኛል የሚለውን ነገር የሚያይ ነው ማለት ነው። እንደ አጠቃላይ ስናየው so we would look at the behaviors, motivation, belief and orientations of the individuals in affecting particular international phenomena ማለት ነው። ይህ የሚያጠናው ምንድን ነው? የአንድ ሰው ግለሰብ ማለት ነው ባህሪ ማለት ቢሄቪየሩ፣ ሞቲቬሽን ወይም የተነሳሳበት ዋና ምክንያቱ፣ ቢሊፉ እምነቱ ኤንድ ኦሪየንቴሽኑ ዝንባሌው የዛ ሰው የዛ ግለሰብ ምን ይመስላል
ወይም በምን አይነት ሁኔታ ነው ኢንተርናሽናል ፌኖሜናን አፌክት የሚያደርገው ተጽዕኖ ሊያሳድርበት የሚለውን የሚያይ ነው ማለት ነው። ራይት ግልጽ ነኝ። ሶ the psychology and emotion behind people's action and decisions እንግዲህ ኢሞሽንና ሳይኮሎጂው ምን ይመስላል፣ ኢሞሽኑ ሳይኮሎጂ ምን ይመስላል የሚለውን እንትን የሚያሳይ ነው ማለት ነው። ለምሳሌ ፊሩ ያ ሰው ያለበት ውስጡ ላይ ያለ ፍራቻ ምን ይመስላል፣ አንድ ውሳኔ ሲወስን ምን ያሉ ፍራቻ ኑሮት ነው የሚለው ነገር ፊሩ። እዚህ ቪዥን አላማው ምንድነው፣ ቪዥኑ ያ ሰውዬ ምንድነው ቪዥኑ የሚለው ነገር መታየት አለበት ወይም መጠናት አለበት። ዜር አክሰስ ቱ ኢንፎርሜሽን ምን ያህል መረጃ አለው የሚለውን ነገር ይሄኛው አንድ መጠናት ያለበት ነገር ነው። and also the capacity to make difference እነዚህ መታየት እንዳለባቸው ነው የሚያሳየው ማለት ነው። so psychological factors are also an important factor in analysis of foreign policy እንግዲህ ሳይኮሎጂካል ፋክተር ወይም የሰውየው ጭንቅላቱ ላይ ያለው ነገር ማለት ሳይኮሎጂው በጣም በኢንተርናሽናል ሪሌሽን ወይም ፎሬን ፖሊሲ ላይ በተለይ ስናጠና በጣም ጥልቅ የሆነ ዲፕ አንደርስታንዲንግ ይሰጠናል ማለት ነው። so particular mindset and perceptions of political leaders and key actors may influence their decisions and behaviors እንግዲህ የአንድ ሰው ማይንድ ሴት ማለት ነው። የአንድ ሰው ማይንድ ሴት ወይም እይታው ወይም የዛ ፖለቲካል ሊደር እይታው ማይንድ ሴቱ አስተሳሰቡ በዲሲሽኖች በተለያዩ ውሳኔዎች ላይ ከፍተኛ የሆነ ተጽዕኖ ሊያመጣ ይችላል ማለት ነው። right focusing on the individual level and say particular actions specified personality in the public realm, be the politician, diplomats or bankers ለምሳሌ እነዚህ የተለያየ ፖለቲሻኖች፣ እነዚህ ባንከሮች፣ ዲፕሎማቶች ያው በአንድ ሀገር ፓርቲኩላር አክሽን ላይ ከፍተኛ የሆነ ተጽዕኖ እንደሚኖራቸው ነው ማለት ነው። so would lead to us drawing different conclusions again about the cause and consequence that phenomena ሌላ ደግሞ the group level of analysis ስናይ break the analysis down into a certain kinds of groups ነው። እንግዲህ ይሄኛው group level analysis ነው it breaks the analysis down into a certain kinds of groups ነው how they relate to the state levels and where they position themselves with respect to the global dimensions of the issues they are dealing with ነው። እና ግሩፕ ሌቭል አናላይስ የምንላቸው ሰርቴን የሆኑ ካይንድ ኦፍ ግሩፕ ወይም የተወሰኑ የሆኑ ግሩፖች እነዛ እንዴት ነው በስቴት ሌቭል ላይ ሪሌት የሚሆኑት የሚለውን ነገር የሚያሳይ ነው ማለት ነው። where they position themselves with respect to global dimensions of the issues they are dealing with የሚለውን ነገር የሚያሳይ ነው ማለት ነው። so a group level analysis focus on the foreign policy would look for example at the role of lobbying groups and the way they influence the national decisions making on an issue እነዚህ ኢንላይትን የሆኑ ማለት ነው ሎቢንግ ግሩፕ ማለት ምንላቸው ምሁራኖች እነዚህ በአንድ ሀገር ውሳኔ ላይ ምን ያህል ኢንፍሉዌንስ እንደሚያሳድሩ የሚያይ ነው ማለት ነው። a group level analysis could be interested in activist ለምሳሌ በአክቲቪስት መልኩ ሊሆን ይችላል ወይም በፕሬዠር ግሩፕ ሊሆን ይችላሉ። ለምሳሌ ልክ እንደ anonymous that seeks to influence the global debates about the winners and the losers of globalization and capitalism and so forth በአጠቃላይ ስናየው የግሩፕ ሌቭል ኦፍ አናላይስ ምንለው ልክ የሆኑ ሰርቴን የሆኑ ግሩፖች አንድ የሆኑ ማህበረሰቦች የተማሩ ማህበረሰቦች ሊሆን ይችላል። ለምሳሌ ልክ እንደ መምህራን አሶሲዬሽን ሊሆን ይችላል፣ የሰራተኞች የወዛደሮች ወይም እንደዛ አይነት አሶሲዬሽኖች በአንድ ሀገር ውሳኔ ላይ ምን ያህል ተጽዕኖ ያመጣሉ ወይም ምን ያህል ኢንተርናሽናል ሪሌሽን ላይ አፌክት ያደርጋሉ የሚለውን ነገር የሚያይ ነው ማለት ነው። ኢንዲቪጁዋል የምንለው ደግሞ አንድ ግለሰብ የሱ ማይንድ ምን ያህል ተጽዕኖ ያመጣ ማለት ነው በኢንተርናሽናል ሪሌሽናችን። በተለይ ፎሬን ፖሊሲ ላይ ዲፕሎማት ከሆነ አሁን ይሰውየ ምንድነው ያንድን ሀገር ፖዚቲቭሊ ኔጌቲቭ ፋክተር ይኖረዋል ማለት ነው ኢንዲቪጁዋል ሌቭል ስናይ። እና እዚህ ጋር ደግሞ ሰርድ ዋን ኢዝ ዘ ስቴት ሌቭል ምንለው ከሀገራዊ ደረጃ አንድ ሀገር ደግሞ በኢንተርናሽናል ሪሌሽን ምን ያህል ኢንፍሉዌንስ አላት የሚለውን የምናየውበት ነው ማለት ነው። ስቴት ሌቭል ምንለው ሶ ዘ ሜን ፎከስ
remains on the state as the dominant unit of analysis ነው ራይት ዋና ፎከስ የሚያደርገው እዚህ ጋር ምንድነው ስቴት ምንለውን as a dominant unit of analysis እንደ ዋና ተዋናኝ ነው የሚያት ማለት ነው አገርን ማለት ነው state level so this enduring focus on the state right ፎከስ የሚያደርገው ምን ላይ ነበር ማለት ነው ይሄ ስቴት ላይ ነው ማለት ነው ይሄ ፎከስ የሚያደርገው and therefore on the state level of analysis is referred to as relative state centrism of the discipline ለዋል ወይም አገር ተኮር ማለት ነው state centrism ምንለው ማለት ነው ማለት የዓለም ሀገራትን ትኩረት የሚያደርግ ነው ማለት ነው ይሄ so the international scholars conceive of the state as a point of reference for other type of actors እንግዲህ ስቴት ወይም አንድ ሀገር ለሌሎች just ስኮላሮች ራይት ወይም ለሌሎች አክተሮች ልክ እንደመነሻ ለምሳሌ ኢንዲቪጁዋል አክተር አለ ግሩፕ አክተር አለ ለሌሎች ለሲስተም ሆነ ለነዚህ ምንድነው መነሻ ዋናው ፖይንት ኦፍ ሪፈረንስ ማናት ማለት ነው ስቴት ናት ማለት ነው right state ናት the state acts as arena in which state officials politicians and decision makers operate ነው ስቴት ምንለው ስቴት አገሩን ሳይሆን ማለት ነው እነዚህ በስቴት ላይ በአንድ ሀገር ውስጥ ትልልቅ ስልጣን ያላቸው ለምሳሌ ትልልቅ ቢሮዎች ላይ ኦፊሻሎች ላይ የሚሰሩ ፖለቲሻኖች ፖለቲከኞች እና ደግሞ ዲሲሽን ሜከሮች ኦፕሬት የሚያደርጉበት ነው ማለት ነው እነዚህ ውሳኔው የሚወስኑ ትልቅ ውሳኔዎችን የሀገር ጉዳዮችን የሚወስኑ እነዛ ኦፕሬት የሚያደርጉበት ነው ማለት ነው ስቴት ምንለው ደግሞ so the state is seen as the framework that encapsulates society and as the main point of reference for the individuals ነው ስቴት ምንለው ዋና point of reference ነው ማለት ነው ዋና መነሻ ነው ማለት ነው so an assumptions of international relations scholars have made about the state also being what the main locations of power within the international sphere ነው እንግዲህ እቺ ስቴት ምንላት main locations of power ናት ዋና የኃይል ምንጭ ናት ማለት ነው ራይት ዋና የኃይል ምንጭ ናት በአለም ዋናው ኃይል የሚገኝ ምንድነው የት ላይ ነው ስቴት ላይ ነው ማለት ነው የኃይል መፍለቂያ ናት ማለት so state is where power is primarily concentrated and located ነው በመጀመሪያ ኃይል የሚገኘው የት ላይ ነው ስቴት ላይ ነው ማለት አንድ ሀገር ምን የማድረግ መብት አላት ብዙ የማስገደድ መብት አላት ብዙ ነገሮችን የማስፈጸም መብት አላት ስለዚህ የኃይል ምንጭ ናት ማለት ነው and today's political life remains managed in the state frameworks based on issues like national security domestic cohesion or international or internal stability እንግዲህ ባሁኑ ፖለቲካል ላይፍ እንግዲህ ማኔጅ የሚደረገው framework based on issues like national security የዓለም አቀፍ ወይም የብሔሮች ደህንነት domestic cohesion ማለት የዶሜስቲክ የሀገር ውስጥ ሰላም ግንኙነት የተሳለጠ የሆነ ግንኙነት internal stability በሀገር ውስጥ ሰላም እንዲኖር ዋና ፍሬምወርክ ናት ማለት ነው ስቴትመንት ዋና ፍሬምወርክ ናት ማለት ነው so a state forms the primary kinds of actor in major international organizations such as United Nations እንግዲህ በዩናይትድ ኔሽን ልክ እንደ ትልቅ ኢንተርናሽናል ወይም ዓለም አቀፋዊ የሆኑ ድርጅቶች ላይ ለምሳሌ እንደ ዩናይትድ ኔሽን በምንለው ድርጅት ላይ ስቴት ምንላት ምንድነው ፕራይመሪ የሆነች አክተር ናት ማለት የመጀመሪያ ቀዳሚ የሆነች ተዋናኝት ናት ማለት so states still hold monopoly on violence እንግዲህ monopoly on violence ናት ማለት ወይም ኃይልን የመጠቀም ብቸኛ ኃይልን የመጠቀም መብት አላት ማለት the exclusive right to legitimate use of physical force እንግዲህ physical force ወይም የማስገደድ መብት ኃይልን የመጠቀም መብት ያላት ናት ማለት ነው right so a state level analysis may be interested to look at any one of the following እንግዲህ state level analysis ምንለው ልክ እነዚህን ያጠቃልላል ማለት ለምሳሌ consider state as an actor in their own right ነው እንግዲህ ስቴቶች በራሳቸው ምን ናቸው ማለት ነው አክተር ናቸው how states interact with each other to deal with crisis their foreign policy እንግዲህ ስቴቶች እንዴት ነው ዲል የሚያደርጉት
ስለ ክራይሲስ ወይም ፎሬን ፖሊሲ ለማጥናት የሚለውን ነገር how they build of each other suggestions and react to international developments and trends እንዴት ነው ቢውልድ ለማድረግ ሳጀሽኖችን ሪያክት የሚያደርጉት ከዓለም አቀፍ እድገት እና ግንኙነት ላይ የሚለውን ነገር የሚያዩ ማለት ነው። how they cooperate እንዴት ኮኦፕሬት ያደርጋሉ እንዴት ይገናኛሉ የሚለውን how we look at them as competitors and antagonistic የሚለውን እነዚህ ሁሉ ያጠቃልላል ማለት ነው። so a state level study would also require careful considerations of what kinds of state we are looking at እንግዲህ ስቴት ሌቭል ስንል የሚያጠናው ምንድነው ምን አይነት ስቴት ላይ ነው እያተኮረን ያለው ለምሳሌ ኢትዮጵያ ከሆነች ምን አይነት ስቴት ነች የት ነው የምትገኝ ለምሳሌ ኦርዲናሪ how they are ordered politically እንዴት ነው ፖለቲካል ሲስተሟ እንዴት ነው የተደራጀው የሚለውን ነገር ዜሮ ጂኦግራፊካል ፖዚሽን ኢትዮጵያ ለምሳሌ ታተኮር ነው ወይም አንድ ሀገር ስናተኩር እንዴት ነው ጂኦግራፊካል አቀማምጧ የምትገኝ ምንድነው ወደብ አጠገብ ነው ወደብ አልባ ነች ወይስ ለጦርነት የሚያመች ቦታ ላይ ነች የሚለው ነገር እያንዳንዱ ነገር ይጠናማት ነው their historical ties and experience እንግዲህ ከታሪክ አንፃር ምን አይነት ታሪክ አላት ምን አይነት ኤክስፒሪየንስ አላት ልምድ አላት ጥንካሬ አላት የሚለውን ነገር እናጠናለን ስለ አንድ ስቴት ስናጠና ማለት ወይም ስቴት ሌቭል ስናጠና ማለት ነው። ሌላ ደግሞ ኢኮኖሚክ ስታንዲንጓ እንዴት ነው የኢኮኖሚ ጠንካራ ነች ደካማ ነች ወይስ ምን አይነት ነች አገር ነች ኢንዱስትሪያላይዝድ ነች የሚለውን ነገር የሚያጠና ነው ማለት ነው ስለ አንድ ሀገር ማለት ነው right so it would like also look at the foreign policy of state እንግዲህ ስለ አንድ ፎሬን ፖሊሲ ሁሉ ሊያጠና ይችላል ማለት ስለ አንድ ሀገር ፎሬን ፖሊሲ ሊያጠና ይችላል ከኢንዲኬተርስ ኦፍ ፎሬን ፖሊሲ ኦፍ ስቴት ለምሳሌ ፖሊሲስ proposed and decided by government statement of top level politician role and behaviors of diplomat እነዚህ ምን ናቸው ፎሬን ፖሊሲ ኦፍ ስቴት ኢንዲኬተር ናቸው the other one is the system level ምንለው ነው system level so the conceive the global system as a structure or context within which state cooperate compete and confront each other over issues of national interest ነው እና system level ምንለው ግሎባል ሲስተም እንደምንም ይሁን እንደ ስትራክቸር የሆነ ስትራክቸር ማለት መዋቅር እንደሆነ መዋቅር ነው የሚያዩት ማለት ነው ለምሳሌ እንዴት ነው ኮኦፕሬት የሚያደርጉት ባንድነት የሚሰሩት የሚተጋገዙት የሚለውን ነገር how they compete እንዴት ነው ኮምፒት የሚያደርጉት የሚወዳደሩት and confront እንዴት ነው ዋር የሚያነሱት ግጭት ውስጥ የሚገቡት የሚለውን የሚያጠና ነው ማለት ነው ወይም ናሽናል ኢንተረስታቸው በናሽናል ኢንተረስታቸው የተነሳ ኮንፍሮንት ይሆናሉ ይገጥማሉ ይሄ ሁሉ የሚያጠና ነው ማለት ነው so it's a level of above the state ነው ከስቴት ከሀገር ከፍ ያለ ደረጃ ነው ማለት ነው ይሄ ምክንያቱም ብዙ ሀገሮች ነው አይ ስቴት ሲስተም ሌቭል አናላይዝ ምንድነው ለምሳሌ ሲስተም ሌቭል የምስራቅ አፍሪካ የራሱ ሲስተም ይኖራል ለምሳሌ እነ ኢትዮጵያ እነ ጅቡቲ እነ ሶማሌ እነ ኬንያ ሚዝ ማለት ነው ልክ ሀገር ከፍ ያለ ነው አይደል so ያን ነው የሚለው it's a level above the state ነው the other one is the distributions of power among the state is what እንግዲህ የፓወር ዲስትሪቢዩሽን ምን ሊመስል ይችላል በዚህ ሲስተም ሌቭል ላይ ዩኒፖላሪቲ ሊሆን ይችላል right ዩኒፖላሪቲ አንድ ሀገር ብቻ ሱፐር ፓወር የሆነበት ማለት ነው ለምሳሌ is one main concentrations of power አንድ ሀገር ብቻ የኃይል ጥርቅም ያለበት ሁሉንም ኢንፍሉዌንስ ማድረግ የሚችል ተጽዕኖ ፈጣሪ የሆነ አንድ ሀገር ታላቅ ሱፐር ፓወር ሲኖር ማለት ነው ይሄ ዩኒፖላሪቲ ምንለው ዩኒ ማለት ዋን ማለት ነው ስለዚህ ዩኒፖላሪቲ ምንለው አንድ ታላቅ የሆነ ፓወር ሲኖር ማለት ነው ባይፖላሪቲ ምንለው ደግሞ ቱ ነው ባይ ማለት ቱ ነው ስለዚህ ሁለት ሱፐር ፓወሮች ሲኖር ለምሳሌ በኮልድ ዋር ጊዜ ስናይ አሜሪካና ሩሲያ ወይም ሶቪየት ዩኒየን በዛ ጊዜ ቱ ነበሩ ወይም ባይፖላሪቲ ነበረ ኮልድ ዋር ጊዜ the other one is multipolarity ወይም መልቲ ማለት several ነው many ማለት ነው ብዙ አገሮች የበላይ ሆኑበት ሱፐር ፓወር ያላቸው ማለት ነው so ስለዚህ ፓወር ዲስትሪቢዩሽን ይመስላል ማለት ነው so global circumstances are seen to condition the ability and opportunities of individual states and groups of states to pursue interest in cooperative or competitive ways ነው
እንግዲህ ግሎባል ሰርከምስታንስ ያለ ዓለም አቀፋዊ የሆኑ ሁኔታዎች ምንላቸው ሲና ኮንዲሽን ዘ አቢሊቲ ኤንድ ኦፖርቹኒቲ ኦፍ ኢንዲቪዱዋል ስቴትስ ኤንድ ግሩፕስ ኦፍ ስቴት ቱ ፐርሲው ዜር ኢንትረስት ኢን ኮኦፕሬቲቭ ኦር ኮምፒቲቲቭ ዌይ እንግዲህ ኢንትረስታቸውን ለማስጠበቅ ኮኦፕሬት እና ኮምፒቲቲቭ የሚያደርጉበት ምንድን ነው ማለት ነው መርህ ነው ማለት ነው። ያንዳንዳቸው ስቴቶች ቻንሳቸው እንዴት ይጠቀሙታል ሚሊዮን ማለት ነው ኢንተረስታቸውን ለማስጠበቅ ማለት ነው። ሶ ኢንተርናሽናል ሲስተም ኢዝ አናርቺክ ነው። እንግዲህ በፊትም ስንቴ ብለናል ይሄን አናርቺክ ሲስተም ነው ብለናል። ኢንተርናሽናል ሲስተም ዓለም አቀፍ እንደ አጠቃላይ ካየን አናርቺክ ነው። የበላይ የሆነም ያስተዳድረው አካል የለም ማለት ነው አይደል? ሁሉንም ሀገር አንድ አድርጎ የሚገዛ አካል አሁን አለ የለማ። ሁሉም የራሱን ነው። ግን የሆነ የበላይ አካል እንዳሁን እንዳልነው ግን ሱፐር ፓወሮች ሊኖሩ ይችላሉ፣ ኢንፍሉዌንስ ሊያደርጉ ይችላሉ ሌሎች ሀገሮችን። ግን የበላይ አድርጎ የሚገዛ አካል የለም ማለት ነው። እዚህ ጋር አናርቺክ የምንለው ያ ነው። ሶ ላክ ሴንትራል ገቨርንመንት አንድ ሴንትራል የሆነ ማዕከላዊ የሆነ ትልቅ ኃይል የለም ማለት ነው። ወይም ኢንተርናሽናል የሆነ ሶቨሬንቲ የለም that regulate and control what happen to state in their dealing with each others። ስለዚህ ስለ ሀገሮች ምን እንደተፈጠረ ምን አይነት ሰላሙን ለማስጠበቅ የበላይ የሆነ ከፍተኛ ስልጣን ያለው አካል የለም ማለት ነው። አናርቺክ ሲስተም ነው ማለት ነው ኢንተርናሽናል ሲስተም። So international system can be conceived of as made up of what? State, groups of state, organizations, societies or individuals within and across those societies ነው። እንግዲህ ኢንተርናሽናል ሲስተም ስናይ ምንድን ነው ከተለያዩ የሶሳይቲዎች ጥርቅም የተሰራ ነው ማለት ነው። ከብዙ ስቴቶች ወይም ከግሩፕ ኦፍ ስቴቶች የተሰራ ነው። ከብዙ ኦርጋናይዜሽኖች፣ ከብዙ ማህበረሰቦች፣ ከብዙ ግለሰቦች የሚመጣ ነው ኢንተርናሽናል ሲስተም የምንለው እንዳጠቃላይ ስናየው። right? So international relation generally distinguish between three level of analysis ነው። እንግዲህ ኢንተርናሽናል ሪሌሽን ምንለው ዓለም አቀፋዊ ግንኙነት ምንለው በሶስት ሌቨል ኦፍ አናላይሲስ እናየዋለን። right? ሲስተም ሌቭል፣ ስቴት ሌቭል፣ ኢንዲቪጁዋል ሌቭል ያልናቸው ማለት ነው። አራተኛው but the group level is also important to consider as a fourth ነው። አራተኛው ግን ይሄ ግሩፕ ሌቭል አናላይሲስ ያልነው ነው ማለት ነው። So a system level study would need to consider global linkage። እንግዲህ ሲስተም ሌቭል ሲያጠና ምን ማጥናት አለበት ማለት ግሎባል ሊንኬጅ that go beyond single interaction between states። ከግሎባል ሊንኬጅ ስናየው ዓለም አቀፋዊ ግንኙነት ቁርኝት የሚለው ስናይ እንግዲህ ከአንድ ሀገር ከአንድ ሀገር ጋር ያለውን ግንኙነት ብቻ ሳይሆን ከዛ በላይ ማጥናት አለበት ማለት ነው። ከዛ በላይ የሆነ ማለት ነው። balance of power between states and how that determine what happen in global politics። እነዚህ balance of power በስቴቶች መካከል ይገኛል ወይም የፓወር መመጣጠን ይገኛል ማለት ነው። include development that are even outside the immediate control of any particular state or group of states such as global economy, transnational terrorism, the internet ምንላቸው እነዚህ በዓለም አቀፍ የሚገኙ ወይም ከአንድ ሀገር ቁጥጥር ውጭ የሆኑ ሲስተሞች ይገኛሉ። ራይት እዚህ ጋር ስናጠና ለምን አሁን ግሎባል ኢኮኖሚ የዓለም አቀፍ ኢኮኖሚ አሁን ምንድነው ከአንድ ሀገር ምን ቁጥጥር ውጭ ነው አይደል? ለምሳሌ የዶላር መጨመር ከኢትዮጵያ ውጭ ነው ወይም ከሌሎች ሀገሮች ቁጥጥር ውጭ ነው። ምክንያቱም በመኒ ማርኬት ነው ወይም ያጠቃላይ የዓለም አቀፍ የመኒ ማርኬት ነው የሚወስነው ማለት ነው። ዳዘር ዋን ትራንስኔሽናል ቴሮሪዝም እነዚህ ከሀገር አቋራጭ የሆኑ ሽብርተኝነት ያውን በአንድ ሀገር ብቻ የሚወሰን አይደለም፣ ጀስት አገር አቋራጭ ነው ማለት ነው። ዳዘር ዋን ኢዝ ዘ ኢንተርኔትም ከአንድ ሀገር ቁጥጥር ውጭ የሆነ ነው። ራይት ዓለምን የሚያገናኝ ነው ኢንተርኔት ነው። ስለዚህ ይህን ነው የሚያሳየው ማለት ነው። A global level would gives us the big picture and help us grasp wide-ranging dynamics that emerge from the global economic system to affect its various competent states, national economies, societies, and individuals. And በግሎባል ሌቭል ስናይ ማለት ነው ግሎባል ሌቭል የምናየው እንግዲህ ምንድነው ቢግ ፒክቸር ነው፣ በጣም ትልቅ ፒክቸር ነው እና ምን ለማድረግ ይረዳናል? ስለ ዓለም
ስለሚለዋወጥ ዳይናሚክ ስለሆነ ሪሌሽን ስለዛ እንድናቅ ያደርገናል። ስለ ኢኮኖሚክ ሲስተሙ እንድናቅ ያደርገናል ማለት ነው። ናሽናል ኢኮኖሚስ፣ ሶሳይቲዎችን፣ ኢንዲቪዥዋሎችን እንድናጠና በጣም ይረዳናል ማለት ነው። በሚቀጥለው ቪዲዮ ደግሞ 1.6 ስትራክቸርስ ኦፍ ኢንተርናሽናል ሲስተም የሚለውን እናያለን ማለት ነው። መልካም ጊዜ